ኢትዮጵያ ካለችበት ቀውስ መውጫ መንገድ ይሆናሉ ከተባሉ ዘዴዎች መካከል የሽግግር ፍትህ አንዱ ይሆናል ተብሎ ተስፋ ተደርጎበታል። ባለፉት አመታት የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተ እውነቱን በማፈላለግ በዳይና ተበዳይን በመለየትና ተጠያቂነትንም በማረጋገጥ እንዲሁም በይቅርታና በምህረትም ጭምር ያለፈውን የቁርሾ ምዕራፍ ለመዝጋት ያስችላል በሚል የሽግግር ፍትህን ተግባራዊ ማድረግ ተስፋ የተጣለበት መሆኑም ይታወቃል። ውጤታማ የሽግግር ፍትህ ለማካሄድ ደግሞ የተለያዩ ተቋማትን ከማቋቋም ጀምሮ በአማካሪነት የሚሳተፉ የውጭ ዜጎችን እስከ መጋበዝ የደረሰን ስራ እንደሚጠይቅ በጸደቀው የሽግግር ፍትህ ፖሊሲ ላይ ሰፍሯል። ኢትዮጵያ ከውጤታቸው ብቻ ሳይሆን ከስህተታቸውም ልትማርባቸው የሚያስችሉ በርካታ የአፍሪካ ሀገራት መኖራቸውንና የውጭ ሀገር ዜጎችን ለመጋበዝ በሚደረገው የመረጣ ሂደትም ይህ ከግምት ሊገባ እንደሚገባ ባለሙያዎች ይናገራሉ። የሽግግር ፍትህ ፖሊሲውን በማዘጋጀቱ ሂደት ከተሳተፉት የህግ ባለሙያዎች መካከል የሆኑት ዶክተር ማርሸት ታደሰ በዋናነት ከሚጋበዙት የውጭ ሀገራት መካከል አፍሪካ ቀዳሚዋ ትሆናለች ቢባልም ከሌሎች ሀገራትም በሽግግር ፍትህ ተጠያቂነትን ለማስፈን በሚከወነው ስራ የሚሳተፉ የውጭ ዜጎች እንደሚኖሩ ይጠበቃል ብለውናል። የተሳካላቸውም ምናልባት ከስህተቶቻቸውም ሊደግፉ ሊያስተምሩን የሚችሉ ብዙ ሀገሮች አሉ። በምዕራብ አፍሪካ ስትሄጂ አሁን የቅርብ ጊዜው እነ ጋምቢያ እውነት ማፈላለጉ መጀመሪያ ተግብረው አሁን ወደ ተጠያቂነት እየሄዱ ናቸው። ሴራሊዮን ብዙ ልምድ አላት። ወደዚህ ደግሞ ወደ ምስራቅ አፍሪካ ስመጣ እዚሁ ጎረቤታችን ኬንያ እውነት ማፈላለግ ላይ ጥይት እውነት አፈላላጊ ኮሚሽን አቋቁማ የእኛው ወገን የሆነው አምባሳደር ብርሃኑ አልፈዋል መሰለኝ በህይወት የሉ የተካተቱበት አሜሪካዊም የሆኑ አንድ ኮሚሽነር ተካተቱበት ሰው ልምድ አለ። እንደዚህ አይነት ሂደት ላይ ወደ ሳውዝ አፍሪካም ስኔ ሳውዝ አፍሪካ ራሷ አለች ቶ ብዙ ልምዶች አሉ። ቱኒዚያም የምሰጠው ነገር ይኖራል። ሰው ብዙ አገሮች አሉ ይመስለኛል። በእውነት ተቋማትም ደግሞ አሉ። ከነዚህ አሁን በመንግስት በሀገሪቱ የሚመሩ የሽግግር ፍትህ ሂደቶች ውጪ በተለያዩ የአፍሪካ ሀገራት የሽግግር ፍትህ ላይ ያካበተ ልምድ ያላቸው ባለሙያዎች ዩኒቨርሲቲ ውስጥም ባያቸው የተለያዩ ተቋማት ለምሳሌ ሳውዝ አፍሪካ ውስጥ እና አይጂአር የሚባሉ ተቋማት አሉ። ከሽግግር ፍትህ ሂደታቸው በኋላ የተቋቋሙ ሲኤስቪአር አለ፣ ሴንተር ፎር ዘ ስተዲ ኦፍ ቫዮለንስ ኤንድ ሪኮንሲሊሽን። ወደዛ ወደ ዌስት አፍሪካ ስትሄጂ አፍሪካን ትራንዚሽናል ጀስቲስ ሌጋሲ ፈንድ የሚባል አለ። አፍሪካ ህብረት ራሱ የሽግግር ፍትህን ካቋቋመ በኋላ ይሄ ነገር ድጋፍ የሚያስፈልገው ክትትል የሚያስፈልገው ነው ብሎ ዩኒት አቋቁሟል ኮሚሽኑ ራሱ። ብዙ ነገሮች ያሉ ይመስለኛል። ሰው ምንማረው ድጋፍ የምናገኘው ከውጤት ከተሳካላቸው ብቻም ሊሆን አይገባም። በእውነት ትንሽ የተንገዳገዱም ከነሱ መንገዳገድ ከነሱ ስህተቶች እንዲያርሙን እንዳንገባ የሚያነቁን ሰዎችም ሀገራትንም በእውነት መቃኘት ያስፈልጋል ብዬ አስባለሁ። የውጭ ዜጎቹ የሚሳተፉት ደግሞ ይቋቋማል ተብሎ በሚጠበቀው ልዩ አቃቢ ሕግ ውስጥ ይሆናል ብለውናል። በልዩ ችሎቱ በአቃቢ ሕግነት በዳኝነት ደረጃ ሳይሆን ከሌላ ሀገራት ሰዎች የሚካተቱት የአማካሪነት ሚና ኖሯቸው በአደረጃጀት ውስጥ እንደሚካተቱ ይጠቅሳል። እኛ ይሄንን ለእውነት ማፈላለግ አዲስ ኮሚሽን በተቋማዊ አደረጃጀት ውስጥ የሌሎች ሀገሮች ባለሙያዎች በአማካሪነት ሊካተቱ ይገባል። ገና ተቋሙ ሲቋቋም ማለት ነው። ተቋሞች ከተቋቋሙ በኋላ አማካሪዎችን ራሳቸው የመልመል ስልጣን ኃላፊነት አላቸው። እኛ ግን ለእውነት ማፈላለጉ እንደ ባለሙያ ቡድን አሁን እዚሁም ላይም ያ እንዳለ ነው ያለው ያልነው ምንድን ነው? የእውነት ማፈላለግ ጉዳይ በሽግግር ፍትህ አውድ ውስጥ ትንሽ የልምድ የእውቀትና ሌሎች ጉዳዮች ስለሚፈልግ እኛም ሀገር ያሉ ብዙ ሰዎች አሉ። ግን ከሌሎች ሀገሮች ልምድና ሂደቶች ለመማር በተቋማዊ አደረጃጀት ውስጥ ከጅምሩ ሊካተቱ ይገባል ለሌሎች ሀገር ባለሙያዎች ብለናል። በሚቋቋመው ልዩ አቃቢ ሕግ የሚሳተፉ የውጭ ሀገር ዜጎችም በምርመራ ሂደት ውስጥ እንዲገቡ አይፈቀድላቸውም የተባለ ሲሆን ስራቸው በአማካሪነት ብቻ የሚወሰን እንደሚሆንም ሰምተናል። ተጠያቂነትን ለማስፈን ልዩ ችሎት ይቋቋማል ተብሎ እየተጠበቀ ሲሆን እነዚህን ስራዎች በዋናነት የሚከውነውም የፍትህ ሚኒስቴር ይሆናል ተብሏል።